ህብረት ሰቡን ከኮቪድ-19 ለመታደግ እያደረጉ ያሉትን ጥረት በማገናዘብ ሰዎች ከኮሮና ቫይረስ እንዲጠነቀቁ የጤና ባለሙያዎች አሳሰቡ። አርቲስት ቢያነጋገራቸው በጅማ ሆስፒታል የሚገኙ የጤና ባለሙያዎች ኮቪድ-19 በከተማዋ ከታየ ጀምሮ ለሰባት ወራት ቤተሰብ ጋር ሳይገናኙ መስዋዕትነት በመክፈል ለህሙማን ህክምና በመስጠት ላይ መሆናቸውን እንዲሁም ለሀገር ለወገን ዋጋ እየከፈሉ ስላሉ እጅግ እንደሚያስደስታቸው ገልጸውልናል። በተጨማሪም ኮቪድ-19 በሀገሪቱ እንደገባ ሰሞን በከተማዋ የነበረው የጥንቃቄ እርምጃዎች እጅግ የጠነከረ ነበረ። አሁን ግን በተቃራኒው ህብረተሰቡ እየተዘናጋ መሆኑን አንስተው የጤና ባለሙያዎች እየከፈሉ ያሉትን መስዋዕትነት ከግምት ውስጥ በማስገባት እንዲጠነቀቁ ሲሉ መልእክታቸውን አስተላልፈዋል። የጤና ባለሙያዎችን አስተያየት እንደሚከተለው አሰባስበናል። ተከታትለን እንመለሳለን። የኤ ትሪትመንት ሴንተሩ ከተጀመረው ላይክ እንትን ውስጥ ማን ነው ማርች አካባቢ በመጋቢት የመጀመሪያው ኬስ ከታወቀ ጀምሮ ነው ያው ዝግጅት ተጀመረ ነው። ከዛ በኋላ አንድ ወር ምናምን ቆይቶ እኛ ጋር አንድ ፔሸንት መጣች። ከዛ ጀምሮ ኦልሞስት አሁን 5 to 6 months ከአምስት እስከ ስድስት ወር ደርሶናል ቶታሊ። አዎ በቤተሰብ ጋር አልሄድም፣ ያው እዚሁ ስራ ላይ ነው ትምለው። እኔ እንደተከሰተ ነው ማርች 13 እንትኑ ሲፈጠር ኮቪድ ሲፈጠር በዩኒቨርሲቲ ደረጃ ራፒድ ሪስፖንስ ቲም አቋቋምን፣ ተማሪዎችም ስለነበሩ ማለት ነው። ከዛ በኋላ ከወር በኋላ ከዞንና ከከተማ ራፒድ ሪስፖንስ ቲሞች ጋር ተቀላቀልንና ማዕከሉን ሰራን ኤፕሪል ውስጥ ማለት ነው። አሁን ሰባተኛ ወራችን ነው። ስሜቱ ያው ስራው ላይ ወደ ስራው ስንገባ ያው ያለውን ሪስክ በራሳችን ያው አስበንበት ነው የገባነው። የምናገለግለው ህብረተሰቡን ስለሆነ ያው ያለውን የመጣውንም ሪስክ ለመቀበል አምነን ነው ራሴን አሳምኜ ነው የገባበት። አሁን የጤና ባለሙያ ሆነ አብዛኛውን ጊዜ ለራስ ብዙም አትጨነቅም፣ ምክንያቱም 50-50 ነው ማለት ትሰራለህ ወይ ይዘሃል ወይ አይዘህም፣ ወይ ከያዘ ትኖራለህ ኦር ትሞታለህ። እሱ ብዙም አያሳስብ ኢንዲቪዥዋሊ። ቤተሰብ ሲኖሩ ደግሞ ከምንም በላይ ለእነሱ ታስባለህ። ማለት በአንተ ምክንያት የሆነ ነገር መጥፎ ነገር ሀፕን እንዲ ማለት እንዲሆንባቸው ስለማትፈልግ በጣም ያው ትጨነቃለህ። በተለይ ማለት ከራስህ በላይ ለቤተሰብ በጣም ነው የምታስበው። እና እሱ ያው እንትን ይሆናል የራሱ በጣም ፓኒክ ያደርጋል፣ ያስፈራል። አንዳንዴ ውጥረት አለው። በተለይ አሁን የኛ ላብራቶሪ ባለሙያዎችም ዶክተሮችም ቤተሰብ ያላቸው አሉ እና ልጆቻቸውን ትዳራቸውን ጥለው እዚህ ስራ ላይ የሚሰማሩ አሉ። እነሱ አንዳንድ ጊዜ ውጥረት አለ ጤና ባለሙያው ላይም ማለት ነው። እና እንደውም መጀመሪያ አካባቢ ኮቪድ ሲጀምር ሚኒስትሪ ኦፍ ሄልት ያወጣው አንድ ዘገባ አለ እና ከ300,000 ጤና ባለሙያዎች 50,000 ወይም 60,000 ከስራ ይወጣሉ በኮቪድ በሳይኮሎጂካል ስትረስ ምክንያት እና የሚል ነበረ። እና ብዙ ሳይኮሎጂካል ስትረስ አለ እና ባለሙያዎችንም ካውንስሊንግ እና ድጋፍ ያስፈልጋቸዋል። ባለሙያዎችም በጣም ደስተኛ ነኝ እኔ በራሴ በበኩሌ ለሀገሬ ለህብረተሰቡ ሰቤ ያለኝን እንትን ባለኝ ሙያ በዚህ መልኩ በማገልገሌ ደስተኛ ነኝ። በጣም ደስታ ይሰማኛል። ያው ትራቭል ነው እንደ በፊቱ ትራቭል አታደርግም። የሆነ በቃ ቪዚት እዚህ ኢትዮጵያ ውስጥም እሱ እንትን ይላል ሪስትሪክትድ የሆነ ስጋቱ ያው ለበሽታው የመጋለጥ እንትናችን በጣም ሰፊ ነው። ያው ራሳችንን ያው መስዋዕት አድርገን እየሰራን ሰው ማወቅ ያለበት ኮሮና ይገላል። ማንም ሰው አይመርጥም፣ ባለስልጣንም ይሁን የእምነት አባትም ይሁን ዋቴቨር ምን ማንንም አይለይም፣ እድሜንም አይለይም። አሁን የሚባለው እድሜያቸው የጨመሩ ሰዎችን ነው የሚገለው የሚለው ሁልጊዜ እውነት አይደለም። ባይዜ ሁላችንም ስንሄድ ቆም ጤናማን የምንመስለው ምናልባት የሰውነታችን የመከላከል አቅም የቀነሰ ሰው ሊኖር ይችላል። ምናል ለጊዜው ለአሲምፕቶማቲክ ወይ ደግሞ ምንም ላናሳይ እንችላል። ስለዚህ ማንም ሰው የሚያጠቃ በሽታ ነው፣ እውነትም ገዳይ ነው። ህብረተሰቡ ያው ግንዛቤውን በደንብ ቢረዳ ይህ የበሽታውን በጣም አስከፊነት በደንብ ቢረዳ ነው። አሁን እንደምታዩ ይኸው ግቢ ውስጥ የምታየው ሰው የኮሮና ያለ ራሱ አይመስልም ስታዩ ማለት ነው። እኛ ግን እየለፋ ነው።
ህብረተሰቡ ጋር ትንሽ ችላባይነት ሰምቶ እንዳልሰማ የመሆን እንትን አለ። ማህበረሰቡ መጀመሪያ አካባቢ ጥሩ ነበር። በተለይ እጅ መታጠብ ላይ ትልቅ ለውጥ ነው ያየ ነው። በየቦታው የእጅ መታጠቢያ ስቴሽኖች ተቋቁመዋል። የእጅ መታጠብ ባህሉ በከፍተኛ ደረጃ የተቀየረ ማለት ነው። ግን ማስክም ይጠቀማል ማህበረሰቡ ሪሌቲቭሊ ማለት ነው። ሶሻል ዲስታንሲንግ ግን እንደ በፊቱ አይደለም። እሱ ላይ በአዲስ መልኩ ሪስክ ኮሙኒኬሽን ወይም ደግሞ ምንሰጣውን ትምህርት በአዲስ አፕሮች ለመስጠት አስበናል። ምክንያቱም በየቦታው ላይ ካሁን ሰዎች የሚበዙበት ቦታ ስትጂ አሁንኛ ልክ መርካቶ አዲስ አበባ እንደሚባለው ቢሽሽ የሚባል ገበያ አለ። እዛ አካባቢ በጣም ያስፈራል። ያለው ሰው እንደ ድሮ ነው የሚሄደው። ምንም እንትን የለም፣ መጠንቀቅ የለም። አንድ ሁለተኛ ደግሞ ታክሲ ላይም እንደዛው ነው። ታክሲ እንደውም አሁን ኢመርጀንሲ ከተነሳ በኋላ ያው እንደ ድሮ ተመልሷል። ኦኬ ያው እንትን ሞር ኦፍ ሰውም አዲሽናል ማለት ከመጫን ከሚችለው በላይም እየደራረቡ እንትን እያደረጉ ነው። ግን ያው ሰው እየተጠነቀቀ አይደለም። አሁን ስፔሻል አሁን ጠፍቷል ምናምን አይነት ነገር ነው የሚመስላቸው። ግን በጣም አስፈሪ ነው ከሁን በኋላ ያለው ነገር።